ሴቶች ነገር መቼ እንደቆረጠልኝ ልንገር ብሩ በጣም እንደምትወደኝ ሁሌ የምትነግረኝ የብዙ አመት ፍቅረኛ ከኔ ጋር ተለያይታ በሁለት ወሩ ከአዲሱ ፍቅረኛዋ ጋር የሶስተኛ አመት አንቨርሰሪያቸውን ስታከብር ፎቶ ፖስት አደረገች። ወንድ ልጅ ብቻ እኮ ነው ምንም የሌላትን ሴት የሚያፈቅረው፣ ምንም የሌላትን ማለት ነው። ትምህርት ያልተማረች፣ ስራ የሌላት፣ ገንዘብ የሌላት፣ ጭንቅላት የሌላት፣ ፍቅር የሌላት፣ ክብር የሌላትን ሴት ማለት ነው። abbaa manaa koo gara fuulduraa namni siin barakatin bultii ati yaadde siin milkaa'in shamarra hundi fuula si haa dhorgatu amiin amiin. zamoona asaanaa kana du'aayii godhadhe yaa rabbi dhiira dubartii takkoo waliin hin haasofin dhiira dubartii ol jedhee laalle naa kenni jedhee du'aayii godhadhe alhamdulillahi rabbil aalamiin rabbiin illee du'aayii kiyya naa qeebale dubartii takko waliin haasa'uu miti. ana waliin unaasoo hin rabbinaa kenna du'aayii godhadha. amara inqilfaamu amara inqilfaamu tanya zimbila ankoraafa. ጥያቄ አቀረበ እና ሰዎቹ የኦርቶዶክሶ ሶስቶቹ ጳጳሶች አሁን የተወገዙት እና መልሰው ያወገዙት እነሱም አውግዘዋል አይቻለው ሚዲያ ላይ እና መወጋገዝ ከሆነ ምን ችግር አለው አይነት ነው። እነሱ ተቸግረው ይመስለኛል። ለእኛ ጠቃሚ ነው፣ ለእኛ የሚጠቅመው ለወንጌላ ማኙ ጥሩ ነው ብለን እኛ የምንወስደው የሲኖዶሱ ውሳኔ ነው። የሲኖዶሱ ውሳኔ የነዛን ውሳኔ ይመጣል። እነዛ በቋንቋ ነው የሚሉት፣ በቋንቋ የሚለውን አሁን አንቀበልም አይነት አካሄድ ስለሆነ ከዚህ በፊትም ጠቅመውናል። ኦሮሚያ ውስጥ ለምሳሌ እኔ ኦሮሚያ ውስጥ ነው ብዙም ያገለገልኩት የኖርኩትም የተወለድኩትም ያደግኩትም። እኛ ምንድን ነው የጠቀመን? የኦርቶዶክስ በግዕዝና በአማርኛ ማድረጓ ነው። ስለዚህ እኛ ቀርበን በኦሮምኛ እናስተምራለን፣ ወደ ሰው ኮንቨርት እናደርጋለን። የፈለገ ኦርቶዶክስ አያውቅም፣ በየበዓላቱ ከመሄድ ውጭ አያውቅም። እኔ ራሴ ብዙ ታቦቶችን ቤተክርስቲያን አዘግተን ማለት ነው የኦርቶዶክስን ወደ ከተማ አሰብስበናል። ይህንን አንድ ቤተሰብ ሚዲያ ላይ የሚናገር ልዑል ሰገድ አባ ቀሲስ ልዑል ሰገድ የሚባል ሰው ሉባቦር የነበረ እኛ እዛ ወንጌል አገልጋዮች በነበርን ጊዜ እሱ ኦርቶዶክስ ስላሴ ስነ መለኮት ኮሌጅ ተመርቆ መጥቶ ከእኛ ጋር ኮሚኒኬት ያደርግ ነበር እና ያኔ እንነጋገር ነበረ። አንድ ልጅም የነቀምት ልጅም ምንድን ነው ማድረግ በኦሮምኛ ነው መስበክ ያለባቸው፣ እንዴት ነው ሰው ወደ እናንተ ሚያ ግራ ገባቸው። ተምረው መጥተው ሰው ሁሉ በቀላሉ ኮንቨርተር ስለሚሆን ወደኛ እነሱ ግራ ገባቸው። ስለዚህ እኛም መቅረብ ፈለጉ ማለት ነው። ይሄ ታቦት አምስት ሰው ሲቀረው ምን ያደርጋል እዛ? ሶስት ሰው ሲቀረው ምን ያደርጋል እዛ? እንዳውም አንዱ ቤተክርስቲያን መጥቶ ወረዳ ውስጥ በሮይ የሚባል አካባቢ ላይ የነበረ አንዱ ቤተክርስቲያን ባርዛፍ ወድቆ ለሁለት እንትን አደረገው። የሚካኤል ወይም ገብርኤል ቤተክርስቲያን ከሁለቱ አንዱ ሚካኤል ነው የሚመስለኝ እንትን አደረገ። ስሙን ረስቼዋለሁ በጊዜ ብዛት፣ አሁን ከሀያ ዓመት በፊት ነው። እና እኛንን ሂደን ያስነሳ ነው እንትኑን አስቆርጠን ምን ብለን ጠብቁ ብዬ እኔ እዛ ላሉት የወንጌል አማኞች ሰጥቼ ኦርቶዶክሶች ከመጡ የእነሱ ንብረት ስለሆነ መጠቀም ይችላሉ፣ ለሌላ ግን እንዳትሰጡ ብለን ሁሉ የሰጠንበት አለ። ታቦት ከውስጥ ወስደውት ማለት ነው። ለምንድን ነው በዚህ በቋንቋ ከመናገርና ከመስበክ የተነሳ ነው። አሁን ይሄንን እኛ ወጥተን ስንመሰክር ምናልባት ላይ ያሉ እነ አቡነ ማቲያስ እነ አቡነ ጴጥሮስ እነ አቡነ አብርሃም ይረዱ ይሆናል እዛ ያለውን። እነሱ አሁን አማራ ክልል ላይ አቡነ ጴጥሮስ ደግሞ የኢትዮጵያንም ኮንቴክስት አያውቁም፣ ቆይቷል። ከወጡ አሜሪካ ነው የቆዩት። እዛ የነበረበት ጊዜ ላይ ባለፈው ራሱ እንዳውም ሲናገሩ ድሮ አጼ ኃይለ ሥላሴ ሚሽነሪዎችን ወደ ዳር አገር ልከው ነበረ እዛ አስተምሩ ብሎ እሳቸው እዛ የላኳቸው ሰዎች አሁን በጊዜ ብዛት ተምረው ወደ መሀል አገር መጥተው አመራሩን ይዘው ነው አሉ። ልክ ነው፣ ተምረን መጥተን አመራሩን ይዘን ነው። አሁን ምንድን ነው በአጼ ኃይለ ሥላሴ ዘመን ላይ ነው ስታክ አድርገው የቀሩት እሳቸው። አፕዴት መደረግ አለባቸው። ደርግ ምን አደረገ? ኢህአዴግ ምን አደረገ?
ይሄ እዚህ ሳቸው አዛ ቆይቶ ስለመጡ ከቀወሙበት ነው ተነስተው አሁን ሊገጣጥሙ እየሞከሩ ያሉት። በዛ ልክም ፕሮቴስታንቱንም ወንጌል አማኙንም አቃለል የለባቸው መሳደብም መወረፍም የለባቸው ሌላም ሲወርፉ አይቻለውና ስለ ዘላለማዊ ትምህርት ራሱ አያምነው አብዛኛው ትምርታቸው ግራሱ ግዚያዊ ነው ግዚያ ምድራዊ ነው ከዛ ጋር የተያዘ ስለሆነ ስለ ዘላለም ራሱ ኦርቶዶክስናት የምታቀው እንጂ የዘላለም ህይወት ራሱ አያውቁም ብሎ ራሱ እኛ ላይ ሲናገሩ ነበር ምንድነው አብዴት አላረጉም ራሳቸው አሁን በእንደዚህ አይነት ሰዎች ሲመራ ተቋም ችግር ውስጥ ይገባል ማለት ነው አሁን ኦርቶዶክስን ችግር ውስጥ እየከተቱ ያሉት እነዚህ አባቶች ናቸው በእኔ ማለት ነው እንትኑ ይሄንን ምን እናገራው አንዳንድ ሰው ምን አገባው እሱ ጴንጤ ነው እሱ ፕሮቴስታንት ነው እሱ ምናምን ነው ይላሉ አሁን እንግዲህ ይሄን ከሰሙ በኋላ በኮሜንትም ሊሳደቡ ይችላሉ ዳፋው ይነካናል ኦርቶዶክስ ሲነካ ሰው ሲጋጭ ሰው ሲጣላ አንድ ሀገር ውስጥ ስለምንኖር ይረበሻል ትልቅ ነው ትልቅ ሃይማኖት ነው ትልቅ ቤተክርስቲያን ነው ስለዚህ እነት እነቷን ሚስተካከለበትን መናገር ማስተማር ማግባባት ተገቢ ይሆናል ስለዚህ በዛ ምክንያት ነው ይሄ አሁን እንደሱ የሆነውና ይሄን ማቻቻሉ ተገቢ ነው የሚሆነው ነው حالي حالي والله واركع حرفانك حبدا سان و قول حي سان ساكن دركه حتى او سو دانيير وين واه وارك جرى والله سان قال كو دق حاجه انا ساه ها انا اقول لك تليفون قال لا صحيح تليفون حاجه اسك صحيح ورنت هي بتعرف اسك تليفون قال لا دانيير واه ولا حافظ انا ولا يقنا سان وسي بيان ابن ادري ما انا بس انا ميرا دو دوبن هي ولي جسمك انا هذا ورفي راديا ثاني واحد وانا ثاني هذا ما رجعتني ارنات داير كانوا خلوا قناه حرت حل هاي جرين هاي جلين هاي كركر